ኢቲቪ የህፃናት እና ታዳጊዎች ዝግጅት ክፍል ከሰኞ እስከ ሰኞ ተወዳጅና አስተማሪ ዝግጅቶቹን በኢቲቪ መዝናኛ በዩቲዩብ ቻናል እንዲሁም በቴሌግራም አማራጮቻችን ወደናንተ ያስተላልፈ ይገኛል። ህብር ለልጆች ልጆች የተለያዩ የኪነ ጥበብ ተሰጧቸውን ያለ ገደብ የሚያሳዩበት ዝግጅታችን ነው። ከውቀት ገበታ በሰዎችና ስራዎቻቸው ዝግጅታችን የተላላቅ ሰዎችን የህይወት ታሪክና ስራዎች سنመለከት በእንስሳት ዓለም ዝግጅታችን ደግሞ የተለያዩ እንስሳትን ባህሪና ተፈጥሮ እንቃኛለን። አኩኩሉ በዚህ ዝግጅት ቁንጮ የተረታባት ልደት የፊደል ገበታ ፀሐይ መማር ተወዳለች የትምህርት ቤት ዝግጅት እንዲሁም ያዝናኑ የሚያስተምሩ አጫጭር ፊልሞች በጥሩ ሁኔታ ይቀርቡበታል። ልጅነቴ የተለያዩ ታሪካዊ ስፍራዎችን በሽርሽር ዝግጅቱ የታዳጊዎች የፈጠራ ችሎታ በእንግዳ ዝግጅታችን ልጆች ወደፊት መሆን ለሚፈልጉት ሙያ መንገዱን የሚያሳያቸውን በህልሜ ዝግጅታችን እንዲሁም የተለያዩ የውጭ አስተማሪ ቪዲዮዎችን በተምሳሌ ዝግጅታችን ወደናንተ እናደርሳለን። ትምርታዊና አሳታፊ ዝግጅታችን ተማሪዎች በቤታቸው ሆነው በቀጥታ ስርጭት የሚሳተፉበት መምህራንም በተዘጋጁ ጥያቄዎች ላይ ማብራሪያ የሚሰጡበት አስተማሪ ዝግጅታችን ነው። ቀለም ከየትምህርት ቤቱ የተውጣጡ ተማሪዎች በተዘጋጁ ጥያቄዎች ላይ የሚወዳደሩበት ዝግጅታችን ነው። ታዲያ እነዚህን ተወዳጅና አስተማሪ ዝግጅቶቻችንን በተሻለ በኤችዲ ጥራት frequency 11105 polarization horizontal symbol rate 45000 ላይ በማድረግ መከታተል ትችላላችሁ። ለሚኖራችሁ ማንኛውም ሐሳብና አስተያየት የልደት መልካም ምኞት እንዲሁም ያላችሁን ችሎታ በቴሌግራም አድራሻችን በ0993935587 ላይ ላኩልን። የኢትዮጵያ ቴሌቪዥን የህፃናትና ታዳጊዎች ዝግጅት ክፍል